መጥቻለሁ። እዚህ ጋር የሚያስፈልገን የምንሰራው ምግብ ታኮ ይባላል ማለት ነው። እንግዲህ ለሱ የሚያስፈልገን ነገሮችን አሳያችኋለሁ ማለት ነው። እዚህ ጋር ዶሮ ያስፈልገናል በትንሹ የተከተፈ። እዚህ ጋር ደግሞ ነጭ ሽንኩርት፣ ቀይ ሽንኩርት፣ ቲማቲም እና ቃሪያ አዘጋጅቻለሁ ማለት ነው። እዚህ ጋር ደግሞ የፒዛ ጅብን ያስፈልገናል ማለት ነው። ይሄ ለፒዛ የምንጠቀመው ነው፣ እሱ ያስፈልገናል። እዚህ ጋር ደግሞ ኮብስ ቶርቴላ ያስፈልገናል ማለት ነው። እነዚህ ናቸው የሚያስፈልገን። ከዛ ሲቀጥል ደግሞ አሁን ይሄን ሁሉንም አበሳስለን እንገናኛለን ማለት ነው። መልካም ኮ እሺ፣ አሁን ሮዛ እንትናችንን እንጨምራለን ማለት ነው። ዶሮችንን ዘይት ሳናበዛ በትንሹ ነው የምናደርገው፣ አናበዛ ነው። ዶሮችን አሁን እንደዚህ እየደረሰልን ማለት ነው። ከዛ እንትን እንጨምራለን ሽንኩርቱንና ቀይ ሽንኩርቱንና ነጭ ሽንኩርቱን እንጨምራለን። በጣም ብዙ ተባሪቃለን። ቲማቲሙንና እንትኑን አንድ ላይ እንጨምራለን። ቃሪያውንና ቲማቲሙን ማለት ነው አንድ ላይ እናቀላቅላለን። አሁን ፓራት ቅመም ማርክቻለሁ፣ ጨው ማርክቻለሁ ማለት ነው። ሳልሳ ደግሞ ትንሽ እናደርግበታለን፣ ሳናበዛ ማለት ነው እናደርጋለን። ከዛ በደንብ እናዋህደዋለን ማለት ነው። ሲቀር እንትን ካላችሁ ይሄ ወተት ማለት ነው መራ ይላል፣ የሻይ ነው የሚጠቀሙበት ማለት ነው። እሱን እናደርጋለን ሳናበዛ፣ ሁሉንም አንጨምርም፣ ቢያንስ ግማሽ እናደርግበታለን ማለት ነው። ግማሽ እናደርግበትና ከዛ ይህን ተከተካለ እስከ መጨረሻ እስከሚደርስልን ተክተክ ይላል አብሮ ማለት ነው። በጣም አሪፍ ነው የሚሆነው። ውሃውን መጠጥ እስከሚያደርግ እንጠብቀዋለን ማለት ነው። በጣም አሪፍ ነው የሚሆነልን። ያው እናንተም ሞክሩት በየቤታችሁ ማለት ነው። ምክንያቱም ቀላል ነው፣ ቤታችን ውስጥ በቀላሉ የምናገኛቸው ናቸው። እሱም በደንብ እንትን ማድረግ እንችላለን፣ መስራት እንችላለን ማለት ነው። እንትኑ ደግሞ ኮብስ ቶርቴላ ደግሞ ካሌላችሁ ኮብስ ቤት ውስጥ መስራት ትችላላችሁ እና ይህን ይመስላል። እስከሚደርስ ድረስ ተመልሼ እመጣለሁ ማለት ነው። እስከሚደርስልን እንጠብቀዋለን ማለት ነው። እሺ አሁን አዘገጃጅቼ ጨርሻለሁ ማለት ነው። ዶሮዬ ይሄንን ይመስላል፣ ደርሶልኛል ማለት ነው። አሁን ደግሞ ይሄኛውን ቶርታውን ማለት ነው ይሄንን እንደምቆርጦ አሳያችኋለሁ ማለት ነው። ክብ ቆርጠዋለሁ በትንሹ ማለት ነው። በትልቁ ሳይሆን በትናንሹ አከፋፈል እንደዚህ ቆርጬ አዘገጃጃለሁ ማለት ነው። ሁሉንም ቆርጥና አዘጋጃለሁ። ቆራርጠን የግድ ማዘጋጀት አለብን እንደዚህ ማለት ነው። እንደዚህ እናዘጋጃቸዋለን በትናንሾቹ። እናንተ በመጠኑ ትናንሽ የሚቆርጥላችሁን መክረታ። እኔ አሁን የተጠቀምኩት የዚህም ክዳን ነው፣ ትናንሾች ስለሚቆርጥልኝ ማለት ነው። እሱን በደንብ ቆራርጬ አዘጋጃቻለሁ ማለት ነው። ከዛ
ተመልሼ እመጣለሁ። አዘጋጃለሁ ማለት ነው። ንጹህ ባትራ ነው አዘጋጅቻለሁ። ይሄንን ቆራርጬ አዘጋጅቻለሁ። እዚህ ጋር አሁን እንዴት እንደምንሰራ ደግሞ አሳያችኋለሁ ማለት ነው። ትንሽ ከፍ ባድርገው። እሺ አሁን እንደዚህ አንዷን ቂጣ እንወስዳለን። ከዛ ከዚህ ከሩቡ እንደዚህ እንወስዳለን። የሚበቃውን መጠን አይተን ማለት ነው። እንደዚህ እናደርጋለን። ከዛ እንደዚህ እናደርጋታለን። እንደዚህ እናያይዛትና ቁጭ እናደርጋታለን ማለት ነው። እንደዚህ እያደረግን እናዘጋጃለን። መጀመሪያ በኩል እንዲሆን እያደረግን ከታች በኩል እንድች ጣበቅ እናደርጋታለን ማለት ነው። ከዛ ለራሱ ይስተካከልልናል። ሁሉንም እንደዚህ እናዘጋጃለን። እንደዚች እያደረግን ማለት ነው። ሁሉንም ከታች እንድች እያደረግን እናዘጋጃት ማለት ነው። ደግሞ እንደ አበባ እናስተካክላለን። እንደ አበባ ይሆናልናል ራሱ እንትን ስናስቀምጠው ማለት ነው። እሱን በደንብ እናስተካክላለን ማለት ነው። ቆንጆ እንዲሆንልን ውዶችዬ አሁን እንደዚህ አበባ ይመስላል ማለት ነው። መሀሉ ላይ ገና አደርጋለሁ። እንደዚህ አዘጋጀው። በሚቀጥለው ደግሞ አሁን ገና መሀል ላይ አደርግበታለሁ ማለት ነው። ያው እስከ መጨረሻው ተከታተሉኝ ማለት ነው። ከዛን ደግሞ የፒዛውን ጅብና እንዴት እንደማደርግ ደግሞ አሳያችኋለሁ ማለት ነው። እሺ አሁን ይኸው እንደዚህ አዘጋጀሁት ማለት ነው። ጨርሻለሁ። አሁን ጅብናውን አደርጋለሁ ማለት ነው። እንደዚህ ላዩ ላይ ስንስ እናደርግበታለን። በደንብ ነው የምነሰንስበት ላዩ ላይ ማለት ነው። ቢበዛም ችግር የለውም። ጨርሻለሁ ማለት ነው። ፎርን ማስገባት ብቻ ነው የሚቀረኝ ማለት ነው። ኦቨን አስገባን ነው። ከዛ በኋላ ደግሞ መጨረሻውን አብረን እናያለን ማለት ነው። ይሄን ይመስላል። በጣም ቀላል ነው። ምንም ብዙ ማቴሪያሎችንም አይፈጅብንም። ትንሽ ነው የሚፈጅብን ማለት ነው። ያው በቤታችን የሚገኝ ስለሆነ ማለት ነው። እና ይሄን ይመስላል። ኦቨን ካስገባው በኋላ ደግሞ ተመልሰን እንገናኛለን። እሺ ውዶችዬ አሁን ከኦቨን አውጥቼዋለሁ ማለት ነው። ይሄንን ይመስላል። ያው እንደዚህ አርግታችሁ መጠቀም ትችላላችሁ ማለት ነው። ይሄን ይመስላል እንግዲህ ጨርሻለሁ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ሁሉ እመኛለሁ ማለት ነው። ቤተሰብ ያልሆናችሁ ደግሞ ሰብስክራይብ፣ ላይክ፣ ኮመንት እያደረጋችሁ አበረታቱኝ ማለት ነው። እና ይሄን ይመስላል። ኢትዮጵያ ሀገራችንንም ሰላም፣ ፍቅር፣ ደስታ ያብዛልን እያልኩኝ እሰናበታችኋለሁኝ ማለት ነው። ሁሌም ሰላማችሁ ይብዛልኝ በያላችሁበት እላለሁ። እንግዲህ በሌላ ቪዲዮ እስከምንገናኝ ድረስ መልካም ቆይታ ብያለሁ።